አድማጮች በዚህ በፕሮግራሜ እንግዲህ ስለ ትምህርት መብት ስለ ጤና መብት የተወሰኑ ነገሮችን ለማለት ፈልጋለሁ እንግዲህ ቀደም ብዬ በተደጋጋሚ የሚለው እንግዲህ መብት ማለት ምርጫ የራስ ሆኖ ስትፈልግ የምታደርገው ሳትፈልግ የምትተው ነው መብት ማለት ይሄ ነው ምርጫ የራስ ነው ይሁንና ገና ስንጀምር ከትምህርት ጋር በተያያዘ የመጀመሪያ ደረጃ ትምህርት አስገዳጅ እንደሆነ በዚህ ዓለም አቀፍ በተባለው ኮሚኒኬሽን ላይ ተመልክቷል ፈልገህ መርጠህ የምታደርገው ሳይሆን የመጀመሪያ ደጃ ትምህርት መማር መብት አይደለም ግዴታ ነው ስለዚህ ነጻ የትምህርት መብት ትምህርት መብት የሚባለው ግዴታ ነው ሲጀመር ለምን እንደሆነ ይግዴታ እንደኔ አስተያየት የዚህ መነሻው ልጁን እንደ ሀገር ወይም መንግስት ወይም ማህበረሰቡ ሀብትና ንብረት እንደ ሀብት ከመቁጠር የሚነሳ ልጁን አቅሙን ማሳደግ ልክ ከብቶችን ለምን አገልግሎት እንደሚውሉ ለእርሻ ለድ ደም ተማሪው የሚመራውንም ትምህርት የሚመርጠውና የሚወስነው ተማሪው ሳይሆን የልጁ ባለንብረት ነኝ የሚል ሰውን የማህበረሰቡ ንብረት አድርጎ የሚወስድ አስተሳሰብ ነው ነገር ግን የአንድ ሰው ህይወት እና ጉልበቱ እውቀቱ የራሱ እንጂ የማን መብት አይደለም የማንኛውም ሰው በህይወት የመኖር መብት በአካሉ በነፍሱ ወይም በአእምሮ ምርጫ የማዘዝ መብት የሚኖረው ከተወለደ ጀምሮ እንጂ አድጎ ትልቅ ከሆነ በኋላ አይደለም እርግጥ ህጻናት ልጆች የሚጠቅማቸውን ለምረጥ ለመወሰን አእምሯቸው እስካልደረሰ ድረስ በወላጆቻቸው ምርጫና ውሳኔ ያድጋሉ ለራሳቸው መምረጥና መወሰን በሚችሉ ጊዜ ግን ምርጫውና ውሳኔ መሆን ያለበት የራሳቸው የልጆቹ ነው ይሄ ስል ለራሳቸው መምረጥ የሚችሉበት ስል በአለም ተለምዶ እንዳለው በህግ የሚወሰነው የአካለ መጠን እድሜ መድረስ ጋራ የሚገናኝ አይደለም ብዙ ሀገሮች 18 ዓመት 19 ዓመት 20 ዓመት አካለ መጠን የሚደርስበት ጊዜ ነው ከዛ በፊት መወሰን አይችልም የሚሉትን ለማለት አይደለም ይሄ አክቹዋል ከሆነው ራሱ በራሱ ላይ ለመወሰን ካለ ከሚደርስበት ጊዜ አንፃ ነው እያስቀመጥኩ ያልኩ ይሄ በአስር አመቱ ሊሆን ይችላል ብዙ ልጆች በአስር ዓመታቸው አይደለም ለራሳቸው ለቤተሰቦቻቸው ለእናቶቻቸው ገቢ እያገኙ የሚያስተዳድሩ አሉ ስለዚህ የራስን የመወሰን መብት በራስ ላይ ለመወሰን የሚያስችለው መብት የሚደረስበት ይሄ አርቢትራሊ በሆነው በመንግስታት የሚወሰነውን እድሜ ማለት አይደለም ህፃኑ ልጅ የአካለ መጠን እኔ ተብሎ በህግ የሚወሰኑ እድሜ ከመድረሱ ፊት እሱ ሳይሆን የእሱ ጠባቂ እንዲወስን መደረጉ እና ውሳኔውን ህፃኑን እየተቃውመን እስከፈጸመው ድረስ እንደዚህ ባለ ጊዜ የህፃኑ መብት መጣስ መሆኑን አያስቀረው ለምሳሌ ስምንት ዓመት ነው ከተባለ ህፃኑ ልጅ በደንብ ለራሱ ጉዳይ መወሰን እየቻለ ሁሉ ወላጅ የተባለው ይህን ማድረግ አትችልም ማለት ዞሮ ዞሮ የህፃኑ መብት መጣስ መብት መጣስ መብት መጣስ ነው እንዳልኩት በራሱ ላይ ለመወሰን አንድ ሰው ሲችል በስንት ዓመት እድሜው የሆነው የሚታወቀው ሆኖ እንደዚህ ማድረግ እችላለሁ እፈልጋለሁ ብሎ ማለት በተቻልበት ጊዜ ጀምሮ የራሱ ምርጫ ነው መከበርም ያለበት ይሄ ማለት ወላጅ ወይም አሳዳጊው ልጁን ለማሳደግ የሚያወጣውን ወጪ የሚመድበውን ጊዜ ልጁን በሚፈልገው ለማሳደግ ልጁ ፈቃደኛ ካልሆነ ወጪም ሆነ ጊዜውን በመከልከል ግን ወላጅ ልጁ ምርጫውን እንዲወስድ ማድረግን ግን ማድረግ ግን አይከለክለው ወላጆች ልጆቻቸውን ያሳድጋል ለልጆቻቸው ወጪ ይመድባል ለልጆቻቸው የሚፈልጉትን ለማድረግ በራሳቸው አስተያየት ይጠቅማል የሚሉትን ነገር ያደርጋል መቼ ነው የሚያቆሙት መቼ ነው ልጁ በራሱ ላይ የሚሆ መወሰን የሚጀምረው አይ የሚሻለኝ ይሄ ነው የሚለው እንግዲህ እንደ የቤተሰቡ የሚለያየ ነው እስከ ከወላጆቹ ጋር አብሮ መኖር የሚፈልግ ሰው ሊኖር ይችላል የእነሱ ምርጫ የነሱን ውሳኔ እያከበረ ሚሄ ሊኖር ይችላል እሱም ቢሆን ምን እያልኩ ነው ራሱ በምርጫው ወስኖ ነው የወላጆቹን ፍላጎት የሚፈጽሙ የማይፈጽሙት አንፈልግም የሚሉት እነሱ ደግሞ ከወላጁ ወይም ከአሳዳጊ የሚቀርበትን ፍቅር እና አንክብካቤ ጊዜና ገንዘብ በመምረጥ የወላጁን ወይም የአሳዳጋዊ ምርጫ ሊያደርግ ይችላል ወይም ያደርግ ይችላል እና ልጁ ምርጫም ቀርቦለት ሳይፈልግ ከቀረ እና ወላጁ ወይም አሳዳጊ ግን የሚፈልገው ልጁ በማስገደድ ሀይል በመጠቀም ህፃኑ እንዲፈጽም ማድረግ ግን ወላጅ ልጅ አልፈልግም እያለ የህፃኑን የልጁ መብት መጣስ መሆኑን ግን አይለውጠው ወላጅም ሆነ አሳዳጊ ልጁ ላይ ሀይል ወይም ጉልበት መጠቀም መብት የላቸውም መፍት የላቸው ልጁን በሚፈልጉት አሳምነው ለማስኬድ መፍታቸው ነው አይ በእኛ ምን ፈልገው መልኩ መሄድ አልፈለክም ብለው ወጫቸውን ዊዞወልድ ማድረግ መፍታቸው ነው ወጫቸውን ዊዞልድ ሲያደርጉ አይ ይሄ ነገር ከሚቀርብኝ ብሎ ልጁ እነሱ የሚፈልጉትን ነገር ሊያደርግ ይችላል ይሄ እንግዲህ በቤተሰብ ውስጥ የሚታይ ነገር ነው ግን በመላጅና በልጆች መካከል ያለው ግንኙነት ልጁን ወደፊት መሆን የሚገባውን ነገር በተመለከተ በማሳመን ካልሆነ በስተቀረ አስገድዶ በሀይል ማድረግ ግን የልዩ መብት መጣ ስለሚሆነ በልጁን መብት ከማክበር አንጻር ሊከበሩ የሚገባቸው መሰረታዊ ምርቶች እነዚህ ናቸው ልጅ ከተወለደ ጀምሮ ራሱን የቻለ ሰው ራሱን የቻለ ህሊና ያለው ነው ስለሆነም በራሱ ላይ ማሰብ መወሰን ጀምሮ ይሄን ነገር እፈልጋለሁ አልፈልግም ማለት ከሚችልበት ጊዜ ጀምሮ ይሄ መብቱ ሊከበርለት ይገባል እንዴት አድርገ ፍላጎቴን አሳካለሁ ለሚለው ምርጫ የራሱ ነው ወላጆች ልጆች ተባብረው እንግዲህ የሚያድጉበት ሁኔታ እንዳለ እናውቃለን ነገር ግን ይሄ እሹ ይሄ ቴንሽን መኖሩን ግን ከግምት በማስገባት ያስፈልገናል ልጆች ምርጫቸውንም የሚወስኑት በዚህ ውስጥ መሆኑንም መርሳት የለብንም እያወቁ እየወሰኑ ጥቅምና ጉዳታቸውን እያመዛዘኑ ነው የሚሄዱት ያሉት ስለሆነም ወላጅም ወጪውን ዊዞል ልማረግ ፍቅሩን ዊዞል ልማረግ ይሄን ካላረክልኝ ማለት መብቱ ነው በራሱ ሀብትና ንብረት ላይ የሚወስን ስለሆነ ልጆችም ከዚህ አንጻር ምርጫቸው መምረጥ ምርጫቸው ነው እውነተኛው ሪያሊቲ እንደዚህ ነው ይህን ብዬ እንግዲህ ትምህርት ይፈልጋሉ አይፈልጉም የሚወስኑት ራሳቸው ትምህርቱን የሚፈልጉ ሰዎች ናቸው ብያለሁ ነገር ግን ትምህርት አይጠቅምም የሚጀርኩኝ አይደለም ትምህርት ለሰው ልጅ እውቀት ለሰው ልጅ እንደሚጠቅም ምንም አያጠያይቅም አያጠያይቅም ብቻ ሳይሆን ሰው በዚህ ዓለም ላይ እያንዳንዱን እንቅስቃሴ ለማድረግ እውቀት ያስፈልገዋል ያለ እውቀት ሰው ሊኖር አይችልም የሰው ልጅ የሚፈልገውን ማግኘት የሚችለው በመስራት ስለሆነ ሰርቶ የሚፈልገውን ለማግኘት ተፈጥሮን አካባቢው ማወቅ ያስፈልገዋል ስህተቱን በቀጣይነት እያረበ መሄድ ያስፈልገዋል ስለሆነ ማወቅ የሰው ልጅ የግድ ከማይለያየው መሰረታዊ የግድ አስፈላጊው ነገር ለዚህ ነው ወላጆች ልጆች ተቻቸውን ትምህርት ቤት መርጦ አስቀብቶ የሚያስተምሩት ጥያቄው ግን እውቀት ያስፈልጋል አያስፈልግም አይደለም ጥያቄው አንድ ሰው ማወቅ የሚያስፈልገው ምንድን ነው ይህንን እውቀት እንዴት ያገኛል የሚለው ጥያቄው እሱ ትምህርት ያስፈልጋል አይደለም ምንድን ነው አንድ ሰው ማወቅ የሚያስፈልገው ማን ነው የሚወስነው ይሄንን እንዴትስ ሊያገኝ ይችላል የሚለው ናቸው መሰረታዊ ጥያቄዎቹ ይህን በተመለከተ እንግዲህ ከወልም የተሻለ ለመወስድ የሚችለው ራሱ ትምህርቱ ያስፈልገዋል የተባለው ሰው ነው ምንድነው የሚፈልገው ሰው ራሱ ህፃኑ ወይም ልጁ የሚፈልገውን ልምደት በሚችልበት የአእምሮ አቅም ባልደረሰ ጊዜ ደግሞ ከማንም የተሻለ የመወሰን የሚቀርቡት ማን ናቸው የህፃኑ ወላጆች ወይም አሳዳጊዎች ናቸው ምክንያቱም ከማንም በላይ ለልጁ መልካምን ከማሰብ አንጻር መቼም ከወላጅ የሚቀርብ የለም ሰላማዊ መንገዱን ነው እየተናገርኩት ያለው ትክክል ነው እያልኩኝ አይደለም ነገር ግን ሰላማዊ አማራጭ ከወላጅ በላይ ለልጁ የሚቀርብ ማንም ልጃቸው ስለሆነ ለልጃቸው መልካምን ይመኛሉ ብለን ብንነሳ ምክንያታዊ እና ወላጃ ይሳሳት የሚያልኩኝ አይደለም ብያለሁ ሊሳሳት ይችላል ነገር ግን ከማንም የተሻሉት እነሱ ናቸው ሰላማዊው ያብሮ መኖር መሰረቱ ወላጆች ለልጆቻቸው ልጆቻቸው ለራሳቸው ወደ ጽቅ ድረስ የምረጡን ሐላፊነት ወላጆች መውሰዳቸው ትክክልና ተገቢ ነው ወላጅ ያፈራውን ሀብት እውቀቱን ክህሎቱን ለልጆቹ ጥቅም ለመዋል እንዲሁም ለልጆቹ ለማስተላለፍ እንደሚፈልግ መገመት ምክንያታዊ ነው ስለሆነም ወላጅ ወይም አሳዳጊ ገና ከህፃነቱ ጀምሮ ልጁን በእውቀትም ሆነ በስነ ምግባር ምን መሆን አለበት የሚለውን ያስተምረዋል ፓክቱ እንደዛ ነው ቋንቃ በማስተማር አካሄድ በማስተማር አበላልን በማስተማር አለባበስን በማስተማር በዘተ ወዘተ ገና ከህፃነቱ ጀምሮ ወላጅ ለልጁ ይሄን በማስተማር ወላጅነቱን ይገልጻል እነዚህ ሁሉ በእውቀት የሚያገኛቸው ልጁ የሚያገኛቸው አበላል ቋንቋ መማር እነዚህ እነዚህ ሁሉ ትምህርት ናቸው እውቀት ናቸው አለባበስ እውቀት ናቸው እነዚህን ወላጆች ለልጆቻቸው ያስተምሯቸዋል ቀጥሞ ልጆቹን የተለያዩ ሙያዎች በቤት ውስጥ ሆነ ከቤት ውጭ እንዲሁም በስነ ምግባር ማስተማራቸው አይቀርም ለምሳሌ እናት ለሴት ልጇ ምግብ እንዴት እንደሚዘጋጅ ታስተምራለች አባት ለወንዱ ልጁ እርሻ ከሆነ የእጅ ስራ ሲሰራ እንዲያግዞ ያስተምረዋል ሱቅ ያለው ከሆነ እንዴት እንደሚሸጥ ያስተምረዋል እያንዳንዱ ዋጋ ሱቅ ውስጥ ልጁ ቁጭ ብሎ ይማራል የማይቀር ነገር ነው ትምህርት በዚህ መልኩ ይቀጥላል ይሰጣል ከወላጅ ወይም አሳዳጊ አቅም በላይ የሆነ እውቀትን አንድም ጊዜ ስለሌለው ሊሆን ይችላል ወላጅ ወይ ደግሞ እውቀቱ ስለሌለው ልጁን ለማስተማር ሲወስን ደግሞ ትምህርትን ከሚያቀርቡ ላይ በመግዛት ልጁ እውቀቱን ሚሄድ ያስተምራል ነገር ግን ማንኛውም ወላጅ የሆነ አሳዳጊ ለልጁ የትምህርት ወጪ የሚያወጣውን ወጪ የሚወስነው ከትምህርት በፊት ቅድሚያ ሊሰጣቸው ለሚገቡት አገልግሎቶች እና ምርቶች ከመደበ በኋላ የሚተርፈውን ነው ከምግብ በፊት ትምህርት አይቀርም ስለዚህ ምግብ መብላት የመጀመሪያ ሰው ልጅ ለሰርቫይቨር የሚያስፈልገው ነው ከምግብ የሚተርፈው ካለ ነው ለትምህርት መዋል የሚችለው ስለሆነም ለትምህርት እያንዳንድ ወዳጅ ለትምህርት የሚመድበው በጀት እንደ አቅሙና ልጁ እንዲማር እንደሚፈልገው ትምህርት አይነት የሚወሰን ይሆናል ስለሆነም ልጁ ሊማር የሚያስፈልገውን ትምህርት ወላጅ ወይም ማሳዳግ የመወሰን እድሉ ልጁ ለራሱ መወሰን እስከጀምር ድረስ የሚዘልቅ ነው ልጁ ለራሱ የሚሻለውን መምረጥ እስኪችል ድረስ ወላጅ ይወስንለታል ልጁ በሂደት ለራሱ ምረጥ የሚችል መሆኑን ፍላጎቱን እያወቀ ሴት ደግሞ ራሱ ልጅ የሚፈልገውን ትምህርት እውቀት ይመርጣል ወላጆቹ የመረጡለት ሊቀጥልበት ይችላል ወይ ደግሞ እሱን ትቶ የራሱ ምርጫ ሊወስን ይችላል እንደ አቅሙና ቁርጠኝነቱ ይሳካለታ ተብሎ የሚያይሳካለትን ምርጫው ግን የራሱ ነው ህጻናት ወላጆቻቸው የመረጡላቸውን መቀበል አቅቷቸው ሳይፈልጉ ጠፍቶ የሚሄዱበት ሁኔታ ይፈጠራል ሰዎች ናቸዋ ህሊና አላቸው የራሳቸው ምርጫ ይወሰናሉ ምርጫቸው የወሰኑት ውሳኔ ስህተት ነው ትክክል ማናችንም ጀጅ ልንሆን አንችልም ውጤቱን ትክክል ወይ ደግሞ ስህተት መሆናቸው በውጤቱ የሚታይ ስለሚሆን ማለት ነው ወላይ ደግሞ የልጁን የትምህርት ምርጫ ካልደገፈ ለልጁ ትምህርት ወጪውን ማውጣቱን መቀጠሉ ነው ወጪ ማቆም ደግሞ መብቱ ነው አይ እኔ በዚህ መልኩ ለአንተ ወጪ አላወጣልህም ብትፈልግ እኔ በመረጥኩት ነው ማወጣል ከዚህ ውጪ አላወጣልም ሊለው ደግሞ መብቱ ነው ስለሆነም ልጁ ለመማር ካልፈለገ ወይም ወላጅ የሚመርጠውን ትምህርት ለመማር ካልፈለገ እና እሱ የሚመርጠውን ትምህርት መማር ከሆነ ወላጅና ልጅ በዚህ ስምነት እስካላቸው ድረስ ሰላማዊ ግንኙነት ይቀጥላል ወላጅ በልጁ ውሳኔ ካልተስማማ ግን ወጪውን የመሸፈኑ ልጁንም ቢሆን የማሳደግ የመቀለብ ሀላፊነት የለብኝም ብሎ ቢስንም መብቱ ነው ስለሆነም ግንኙነታቸው ወላጁ የማሳዳግ የሚያቀርበውን ድጋፍ በማቆም እንጂ ከዚህ አልፎ ልጁን በማስገደድ አደለም የሚገለጸው ያን ጊዜ ልጁን ሲያስገድድ የሰብዊ መብት የልጁን የሰብዊ መብት ሰት ይሆናል ይሄ ማለት ግን ልጁ በቤት ውስጥ እያለ የወላጁን ያፈራውን የፈለገውን ንብረት እያጠፋ ወላጅ ምንም ማድረግ አይችልም ማለት አይደለም የራስ መከላከል አለ ራስ መከላከል ሊያጠቃ ይመጣ በማጥቃት ወደ ነበረበት መመለስና እንዳይደግሞ ማድረግ ነው ስለሆነም ልጁ የወላጁን ንብረት ሲያጠፋ መቅጣት የዚህ መገለጫ ነው የቤቱን ቃቢ ሰብር ቢያጠፋ ወደፊት ተመሳሳይ ነገር እንዳይፈጽም መቆንጠጥ መቆጣት የተወሰኑ አገልግሎቶች መከልከል ተገቢና ትክክል ነው የራስ መከላከል መገለጫ ነው ምክንያቱም ስሙ የሰዎች መፍት ጽፋልን የወላጁ መፍጥ ጽፋል ንብረቱን አውድሟል አጥፍቷልን ይሄ ስም ሊባል አይገባል እያልኩኝ አይደለም ከዚህ አንጻር የሰው መብት ሲጥስ እሱም ማንኛውም ወንጀለኛ ወንጀል ሲፈጽም እንደሚቀጣው እዛም በቤት ውስጥ ቢቀጣ ማለት ነው ልጁ ታናናሾቹን ለማጥቃት ሲሞክር የቤት ወላጅ ተናናሾቹን የመጠበቅ የሱ ስለሆኑ እናም ተመሳሳይ ቅጣት ልጁ ላይ በማድረስ የራስ መከላከል መገለጫ ነው ይሄ እንዳያጠቃቸው ስለሆነም ልጁ ካልፈለገ አታስገድደው ማለት የሰብአዊ መብት ጥሰት ነው አልኩ እንጂ እሱ የሌሎችን ሰዎች መብት የመጣስ መብት አለው አላልኩ ህፃኑ ጉልበት ሲጠቀም በጉልበት በመለስ ለወደፊት ጉልበት እንዳይጠቀም ማስጠንቀቅ በተለያዩ አይነት አይነቶች ማድረግ ተገቢና ትክክል ነው እንግዲህ ቀደም እየናልኩት ትምህርት የትምህርት አገልግሎትን የሚያቀርቡ አቅራቢዎች ሻጮች አሉ ብያለሁ ማንበብና መጽሐፍ ቁጥር መቁጠሩና አራቱ መደቦች የሚያስተምሩ ከፍ ሲል ደግሞ የተለያዩ ሙያዎችን አናጢነት ግንበኝነት ቧንቧ ሰራተኝነት ልብስ ስፌት ምግብ ማዘጋጀት ወዘተ ወዘተ የሙያ ትምህርት የሚያስተምሩ አቅራቢዎች አሉ ከፍ ሲል ደግሞ ህክምና ኢንጂነሪንግ ህግ ወዘተ ትምህርቶችን የሚያቀርቡ አቅራቢዎች አሉ የትምህርት አገልግሎት ገዢ ተማሪ ወይም ወላጅ ወይም አሳዳጊ ነው ቀደም ብዬ እንዳልኩት ወላጅ አንድም ትምህርት አቅራቢ የሚሰጠውን የትምህርት አይነት የሚፈልግ መሆን አለመሆኑን ይወስዳል ቀጥሎም ለትምህርት ወጪውን ለመሸፈን አቅሙን አይቶ ለማስተማር ከፈለገ ያስተምራል ካልፈለገ ደግሞ አያስተምርም ይሄ ወጪውን የሚሸፍነው የወላጅ መፍትና ምርጫ ነው ወላጅ ወይም ማሳዳጊ አቅም ከሌለው ሌሎች ፈቃደኛ የሆኑ ጎረቤቶች ወይም ዘመዶች ሊያስተምሩት ይችላሉ ወላጅ ለማስተማር ፈቃደኛ ካልሆነእና ሌሎች ልጆች ለማስተማር ቢፈልጉና ባይስማሙ በመካከላቸው ያለ ልዩነት እንዴት ይፈታል ወላጅ ልጁን ውለደው እንጂ የልጁ ባለቤት ልጁ የወላጁ ንብረት አይደለም ስለሆነ መፍትሄ ወደ ሶስተኛ ወገን ዳኛ ዘንድ ቀርበው ልዩነታቸውን ሰላባዊ በሆነ መልኩ በሶስተኛ ወገን በሚሰጠው ዳኝነት መፍታት ነው ሶስተኛ ወገን ዳኛ ያልኩት ሲሰጥ ግን መርሁ የልጁ መሰረታዊ መብቶች እና መምረጥ የምችልበት ደረጃ ከደረሰም የመምረጥ መብቱን እንዳይጣስ በመጠበቅ ላይ የተመሰረተ መሆን ይኖርበታል እንግዲህ እስካሁን እንዳልኩት የትምህርቱን አይነት ተማሪው ወይም ወላጁ ወይም አሳዳጊ የሚመርጥ ከሆነ የትምህርት አገልግሎት የሚያቀርቡ ሰዎች ደግሞ የሚያቀርቡት ትምህርት የወላጆችን ወይም የተማሪውን ፍላጎት አድሬስ በሚያደርግ መልኩ ይሆናል ማለት ነው ልክ እንደ ማንኛውም ሸቀጥ ገዢ የሚፈልገው ነገር ነው ብሎ አቅራቢ የገዢን ፍላጎት ይሄ ነው ብሎ ፈልጎ ለማግኘት እንደሚሞክረው ሁሉ በትምህርት አገልግሎትም ወሳኙ ወላጅ ሲሆን ወሳኙ ልጁ ሲሆን ምንድን ነው የሚፈልጉት ብሎ ትምህርት አቅራቢዎች ካሪኩለማቸውን አኮርዲንግ ይቀርጻል ከ ፍላጎቱ በመነሳት እነዚህ ትምህርት አቅራቢዎች የሚያቀርቡትን ትምህርት ወላጆችም ልጁ ካልፈለጋቸው አይገዛቸው ስለሆነም የትምህርት አገልግሎታቸው እንዲገዛ የግድ የተማሪውን ወይም የተማሪውን ወላጆች ፍላጎት በሚያረካ መልኩ ብቻ ትምህርቱ ማዘጋጀት ለማቅረብ ብቸኛ ምርጫቸው ይሆናል ተገልጋይ ተጠቃሚ የሚፈልገውን አይነት ነገር የመግዛት ፍላጎቱ ገዥ ይሆናል ኮንሱመር ንጉስ ነው የሚባለው ማለት ነው ስለሆነም የትምህርት አይነት ካሪኩለሙ ወላጅ ከሚፈለገው ፍላጎት ጋር መጣጣሙ አስፈላጊ ይሆናል የትምህርት አገልግሎት የሚያቀርቡት አቅራቢዎች የሚያቀርቡትን የትምህርት አገልግሎት አይነት እንዲሁም ተማሪው ይህንን ትምህርት በመማሩ የሚያገኘውን ጥቅም ምን ሊሆን እንደሚችል ያሳውቃሉ እንግዲህ ሲያቀርቡ ደግሞ ማለት ነው አድቨርታይዝ ያደርጋሉ ይህኔ ትምህርት እንደዚህ እንደዚህ ያቀርባለ ይህን ተምሮ ሲጨርስ እንዲህ አይነት ችሎታ ይኖረዋል በዚህ በዚህ እንዲህ አይነት ስራዎችን መቀጠር ይችላል እንዲህ አይነት ገበያዎች ብሎ እራሳቸውን ያስተዋውቃሉ ተማሪው ወላጅ ከተስማማ ሁለቱ በተስማሙት ካሪኩ ነምና ወጭ መሰረት ልጁ ይማራል ወላጅ የልጁን የትምህርት አይነት ሲወስን ዞሮ ዞሮ ልጁ ትምህርቱን በተመለከተ ፍላጎት መግለጹ ስለማይቀር ይህ ፍላጎት በሚሰጠው ትምህርት አይነት ላይ የራሱ ተጽዕኖ ይኖረዋል እና ደጋግሜ እንዳልኩት ውሳኔውን የሚወስነው ወጪን የሚሸፍነው ወላጅ ነው ወጪን ወላጅ እስከሸፈነ ድረስ ለምን መውጣት እንዳለበት መወሰኑ ተገቢና ትክክል ነው እንዳልኩት ነው ይሄ እንግዲህ በወላጅና በልጅ መካከል ያለ ነው ልጁ ማወቅና መማር የሚፈልገው ይኖራል ቤተሰቦቹ ሊደርዙ ካልቻሉ ወይም ካልፈለጉ በሪያሱ ከሌሎች ልማር የሚችልበትን መንገድ መፈለግ ይኖርበታል ስለሆነም ልጁ የሚማሩ ትምህርት ካሪኩለም በአስተማሪው አመንጭነት ወላጅን አሳምኑ ወይም ወላጅ ሲቀበሉ የሚተገበር ይሆናል በስምነት የሚተገበር ይሆናል ማለት ነው ልጁ ደግሞ አስተማሪውና ወላጅ ተሳሙትን የማይፈልግ ከሆነ የራሱን አማራጭ ደግሞ መውሰድ የራሱ ፋንታን እና በዚህ መልኩ የትምህርቱ መስክ የትምህርቱ ገበያ የትምህርት ተቋማትን ምን አይነት ትምህርት እንደሚሰጡ በማስተዋወቅ የተለያዩ የትምህርት ተቋማቶች የሚወዳደሩበት ይሆናል ውጤታማ ትምህርት የሚሰጠው እንግዲህ በውድድሩ የተሻለ ተመራጭ ይሆናል ማለት ነው ወላጅ ወይም ልጅ የማይጠቅመውን ትምህርት መርጦ ከሆነም ደግሞ ሀላፊነቱ የራሱ የወላጁ ወይ ደግሞ ልጁ ይሆናል ማለት ነው እንደዚህ ይጠቅመኛል ብሎ የተማረው ትምህርት ወጪ ያወጣበት ትምህርት የማይጠቅመው ሊሆን ይችላል ዞሮ ዞሮ እዚህ ዓለም ላይ ትራሌ እንዲረር ነው በሚወስነው ውሳኔ ወይ ይጠቀማል ወይ ይጎዳል ዞሮ ዞሮ ሀላፊነቱ ራሱ በመረጠው ስለሆነ ሀላፊነቱ የሱ ብቻ ነው ሌሎች ሰዎች ወላጅ ልጁን የሚያሰብረውን ትምህርት የሚጠቅም አይደለም ልንል እንችላለን ግን የመምከር እንጂ የመምረጥ መብት የለንም መምከርን ግን እንችላለን እምረጡ መወሰኑ የነሱ ነው እኛ እንደነሱ ሰዎች እና ወላጅ ነን የኛ ልጆቻችን የምናስተምርበትን መንገድ እነሱም ተሳስተሃል ሊሉን ይችላሉ ያን ጊዜ አያገባችሁም እኛንን የምናውቀው እንደምንለው ማለት ነው ይሄ ማለት ወላጅ የልጁ መብት መጣስ ይችላል ማለት አይደለም በህይወቱ በአካሉ ላይ ጉዳት ማድረስ አይችልም ደጋግሜ እንዳልኩ ነገር ግን ልጁን ለማሳደግ ምግቡን ልብሱን መጠለያውን የሚያቀርብ እስከሆነ ድረስ ይህንን ተማር ብሎ ልጁን በሚፈልገው እንዲማር ማድረግ ልጁ አልማር አልፈልግም ካላ ደግሞ ወላጅ የሚያቀርበውን ልብስ ምግብ መጠለያውን ፍቅር እንድከለከል ግን የመብት መጣስ አይደለም በነገራችን ላይ ህፃናት ወላጆች ባልሆኑ ባልወለዷቸው የመዋለ ህፃናት አስተማሪዎች ከሚሰቃዩት ከሚደበደቡት ከሚደርስባቸው ልቡናዊ ጥቃት ጋራ ወላጅ የሚያደርሰው ጉዳት በፍጹም በፍጹም አይወዳደርም ይሄም ሆኖ ግን ወላጅም ቢሆን የልጁ መብት መጣስ አይችልም በያሉ በህይወቱ በአካሉ ላይ ጉዳት ሲያደርስ መንግስት አልቃ ገብቶ ህግ የማስከበር እንጂ ብንጃው መውሰዱ ትክክል ነው የመንግስት ስራ በህይወት የመኖር መብትን ማስጠበቅ ስለሆነ ስለሆነ አንድ ሰው መማር አለመማር መብቱ ነው የሚፈልገውን ትምህርት መምረጥ መብቱ እንጂ ግዴታ መሆኑ ትክክል አይደለም ነው እኔ የምለው ነገር ግን ትምህርት ግዴታ ሲሆንና ይህንን መንግስት ሀላፊነቱን ወስዶ ሲሰራ ደግሞ ምን ማለት ነው እናንተ ውለዱ እኔ ደግሞ ከሀብታሞቹ ላይ ገንዘብ በጉልበት ወስጄ እንዲማሩ አደርጋለሁ ማለት ነው ስለሆነም ልጆቹ የወላጆቹ ሳይሆን የመንግስት ንብረት ይሆናሉ ማለት ነው እንኳን አቅም የሌላቸው ይቀርና አቅም ያላቸው ሰዎች ልጆቻቸውን እነሱ በፈለጉት ሳይሆን መንግስት በሚፈልገው መልኩ እንዲማሩ ይደረጋል ማለት ነው እዚህ ላይ ወላጆቻቸው አቅም የሌላቸው ልጆችን ማን ያሰብራቸዋል መንግስት ካልሆነ የሚል ጥያቄ ሊነሳ ይችላል እርግጥ ሌሎች በፈቃደኛ ሊያሰብሯቸው ይችላሉ? ማንም ሰው እነዚህን የማስተማር ግዴታ የለበትም የሚያስተምራቸው ካላገኙ በቃ አላገኙ በጣም በጣም በብዙ ሚሊዮን የሚቆጠሩ ሰዎች እኳ አስተማሪ አተው የሚያስተምራቸው አጣው የማይማሩ አሉ ቤትም ሀገር ለቀን ተቀን ህይወታቸው ኑሮን ከኑሮ እየተማሩ ያደጉ ስኬታማ የሆኑ በርካቶች አሉ እውነታው ይሄን ነው ነገር ግን ማስተማር ግዴታ አለብን የሚሉ አሉ መማር አለባቸው የሚሉ አሉ የማስተማር ግዴታ ነው ወላጅ ካል መማር አለበት ይላሉ ወይ ግዴታ አለብኝ የሚል ሰው ከኪሱ ወቶ ማስተማር ይችላል ማንም አይከለክለውም ነገር ግን ሌሎችም ማስተማር ግዴታ አለባችሁ ከኪሳችሁ በግድ ብር ወስጄ እንዲማር ያደርጋለሁ ማለት ግን ጉልበትን መጠቀም ነው የሰውዎች ኔ ንብረት መብት መጣስ ነው በግድ ተማር ሲባል ምን ይፈጠራል ጦርነት ይፈጠራል ማለት ነው ጦርነቱ እንዴት ይገለጻል አንደኛ ተማሪው ፈልጎ ሳይሆን አስገዳጁ አስገድዶ ስለሚሆን የሚማረውን ትምህርት አይነት የሚወስኑ አስገዳጁ ነው የተማሪውን ወይም የወላጅ ፍላጎትን ከግምት አያስገባም በአጋጣሚ የተማሪውና የአስገዳጁ ፍላጎት ከተቀጣጠመ ማለት አስገዳጁ ተማሪ የሚለውና ተማሪ የሚፈልገው ከተቀጣጠመ ተማሪው በፍቅርና በሞራል ስለሚማር ውጤታማ ሆነ የሚፈልገውን ነገር ነው ከዚህ ውጭ ግን በግድ የሚማር ከሆነ ውጤታማ አይሆንም ያለ ፍላጎቱ ስለሆነ ደስታውን እየተቀማ እንዲማር ነው የሚደረገው ያለ ፍላጎት የሚሆን ደግሞ ውጤታ ያመጣል ወላጅስ ቢሆን የሚያሰብራቸው ቢሆን ያለ ፍላጎታቸው ቢሆን ደስታ ማጣታቸው ይቃራሉ የሚል ጥያቄ መነሳቱ አይቀርም ትክክል ነው ሊነሳ ይችላል ይሁንና ወላጅ ወጪውን ስለሚሸፍን ልጁን በሀይል አስገድዶ ማስተማር አይችልም እንጂ ወላጅ ለማይፈልገው አይነት ትምህርት ወጪ እንዲያወጣ ማስገደድ ትክክል አይሆንም የማን ፍላጎት ሊታይ መንግስት ልጁ የሚፈልገው የትምህርት አይነት ይሄ ነው ብሎ ወላጅን ለማስገደድ አይችልም እንዲቆነ ጦርነት በመክፈት ነው ስለሆነ በወላጅና በልጅ መካከል ያለው ግንኙነት ዴሊኬት ነው የመንግስት ሚና ወላጅ ላይ ኃይል እንዳይጠቀም ከማጠቀም ባለፈ በግንኙነታቸው ገብቶ እንዲያርጉ እንዲያታርጉ ማለት ጦርነት መፈጠር ነው ነገር ግን መንግስት የግዴታ ሲያስተምር ይሄ ብቻ አይደለም ወጥ ተማሪው የማይፈልገው መማሩ ብቻ አይደለም ያ ልጅ ከመማሪ ይልቅ የማይፈልገውን ትምህርት ከመማሪ ይልቅ ቢሰራ ኖሮ ሊያገኝ ይችል የነበረውን ገቢ ያውቃል ይሄ ላየትኛው ኮስት ነው ወጪ ነው የትኛው ነው የሚሻለው ሳይማር በስራ ላይ ተሰማሩት ያገኘ የነበረውን ገቢ ማግኘት ነው የሚሻለው ወይስ የማይፈልገውን ትምህርት መማር ነው የሚሻለው ማን ያውቃው አርቢትራሊ ውጤት የሌለው ነገር ነው አርቢትራሊ ማነቴ አርቢትራሊ በሚወሰኑ ውሳኔ እንግዲህ ውጤቱን አናቀው በአንድ በኩል አስገዳይ ትምህርት በመኖር ምክንያት ወደ ወንጀል ሊሰማሩ የሚችሉ ሰዎችን በትምህርት ቤት በመያዝ ወንጀል ሊቀንስ ይችላል ይባላል ይሁንና በሌላ በኩል ደግሞ ያለ ፍላጎታቸው እንዲቆዩ ስለሚደረግ ሌሎች የትምህርት ፍላጎት ያላቸው ትምህርታቸውን በአግባቡ እንዳይከታተሉ እንዳያጠኑ ደግሞ ተጽዕኖ ያደርጋሉ እነዚህ ሰዎች የትምህርት ስርአቱን ይረብሻሉ የትምህርት ፍላጎት ያላቸውን እንዳይማሩ ያደርጋሉ ትምህርት ቤቱን ቀውጥ ያደረጉታል ይረብሹታል ከዚህ በተጨማሪ መንግስት የትምህርት ካሪኪለሙንም ይወስናል ያው ኮንቬንሽኑ የሚለው መንግስት የትምህርት ጥራት ደረጃውን ይወስናል ነው የሚለው በምን መስፈርት ነው እንግዲህ ጥያቄው ነገ ምን አይነት ባለሙያ ቢሆን ለተማሪው አዋጣዋል ነው ራሱ ተማሪው ወይም ወላጅ ቢወስን ከጥቅማቸው ከሚፈልጉት ውጤት አንጻር ይወስናሉ ይሳሳቱ ይችላሉ ይሁንና አይሰታቸውን ውጤት ተቀባይ የሚሆኑት ራሳቸው ስለሚሆኑ ስለ ውሳኔያቸውና ስለ ወጫቸው ይጨነቃሉ ስለሆነም ይህ የመሳሳት አጋጣሚውን ባይዘጋውም ላለመሳሳት ጥንቃቄ እንዲያደርጉ ያደርጋቸዋል መንግስት ሲወስን ተመሳሳይ ነው ነገ ምን አይነት ባለሙያ ያስፈልጋል ብሎ ነው በምን መስፈርት የሚያስፈልገውን ባለሙያ አይነትና ቁጥር ይወስናል ምን መለኪያ ያለው ብሔራዊ እቅድ ይወጣል ይላሉ እንግዲህ ሰዎች አሁን ግን ብሔራዊ እቅዱ እያንዳንዱ ሰው እንዲያደርጋል እንዲወስን አደርጋለሁ ብሎ ነው ነገር ግን እያንዳንዱ ሰው ነገም እንዲወስን መንግስት ሊያውቅ አይችልም ማንም ሊያውቅ አይችልም በአጭሩ ሊታወቅ አይችልም እንደ እያንዳንዱ ሰው ፍላጎቱ የተለያየ ነው ስለሆነም የነገ ባለሙያ ፍላጎታቸው ምን እንደሆነ ሊታወቅ አይችልም የሰዎች ፍላጎት የተለያየ ብቻ ሳይሆን ወደፊት ምን ለማድረግ እንዳሰበ እያንዳንዱ ሰው ያውቃል እንጂ ሌላ ሰው አያውቀውም ይህ ብቻ ሳይሆን ዛሬ የወሰነውን ውሳኔ ነገር ሊቀይረውም ይችላል እያንዳንዱ ሰው ስለሆነ ወደፊት አንድ ሀገር የምትፈለገው ባለሙያ ምን አይነት ባለሙያ እንደሆነ ማወቅ አይቻልም እያንዳንዱ ሰው መንግስት የፈለገውን እቅድ ቢያቅድም ከራሱ ጥቅም አንጻር እንጂ የመንግስትን ቅድ እንዳይበላሽ ብሎ አይሰራም ስለሆነም እቅዶች ሊገምጡት በማይችሉት የሰው ልጅ የነገ እንቅስቃሴ ላይ የተመሰረቱ ስለሆነ ያለመሳካት እድላቸው በዚያው ልክ የሰፋ ነው ተሳክቶም አይተናናቅ የመንግስት ብሔራዊ እቅድ ሁልጊዜም የማይሳካው እና የተጠበቀው ሲሆን ያልተጠበቀው ሆኖ የሚገኘው እያንዳንዱ ሰው ከራሱ ፍላጎት አንጻር እንጂ ከመንግስት እቅድና ምኞት አንጻር ስለማይንቀሳቀስ ነው ግለሰቦች ወላጆች ለመሳሳት ካላቸው አጋጣሚና እድል የመንግስት የመሳሳት እድልና አጋጣሚ የሰፋና ጉዳቱም በዛው ልክ የሰፋ ነው በወላጅ ስህተት ምናልባት የሚጎዳው የተሳሳተ ወላጅ ልጅ ብቻ ይሆናል በመንግስት ስህተት ግን የሚጎዳው እንዳለ ትውልዱ ነው ስለሆነም የብራዊ እቅድ መነሻው ራሱ በጭፍን ስለሆነ ካሪኩለሙን በጭፍን መሆኑ አይቀርም ውጤቱም የብክነት የተማሪዎች አቅም መባከን ይሆናል በዚህ ምክንያት ለሚደርሰው የሀብት ምክንያት እንዲሁም የልጆች ፍላጎትና ስሜት መቀጨት ይህንኑ ተምከትሎ ለሚመጣው ጥናትና ቀውስ ዋናው ምክንያት መንግስት ነው ነገር ግን መንግስት ጉልበትን ስለሚጠቀም በጉልበት የተማሪዎችና የወላጆችን በመደፍጠጥ ልጆችን ወስዶ እኔ በምፈልገው መልኩ አስተምራለሁ ለዚህ ደግሞ ገንዘብ በግድ ከእናንተ ተሰበስባለሁ ይላል ስለሆነ እሱ ገንዘብ ከሰው ላይ በግድ እስከሰበሰበ ድረስ የሚሸከመው ሀላፊነት የለውም ስለሆነም ለካሪኩለሙ ትክክለኛነት እንዲጨነቅ የሚያደርገው ገፊ ምክንያት የለውም እንግዲህ መንግስት ካሪኩለም ወስኖ ትምህርት እንዲሰስ ሲያደርግ አንደኛ ከመብት ጥሰቱ በተጨማሪ ትምህርቱ ውጤቱ በረጅም ጊዜ የሚታይ ስለሚሆን ጎጂም ሆነ ጠቃሚ በወቅቱ አይታወቅም ለጊዜው ግን የሚቀርበው ትምህርት ውጤት እንደሚያመጣ ያደርጎ ይወሰዳል ስለሆነ የሚጥቀም አይጥቅም የማይታወቅ ነገር ልጆ ልጆች እንዲማሩ ይዳረጋል ኤክስፔሪሜንት ይደረግባቸዋል። መንግስት ራሱ ካሪሙ አካል ሞጥቶ በህዝብ ላይ ይሞክራል ብዙ ገንዘብ ይወጣል መምህራን ይሰለጥናሉ ወዘተ ወዘተ ማንኛውም በነፃ የሚገኝ ነገር ደረጃ የዘቀጠም ሆኖ አይቀርም ምክንያቱም አቅራው የሚያገኘው ሽልማት ሆነ ሪዋርድ የለም እና እንዲኢንቨስት ተደርጎበት ትምህርቱን አቋርጦ የሚተው በርካታ ልጆች ይኖራሉ ይሄ ብቅነት ነው ከዚህ ቀጥሎ የትምህርቱ ችግር የሚገለጸው በስራ ነው ገበያው ከሚፈልገው በላይ ተማሪ ተመርቶ ስርዓት ይሆናል ነገር ግን ካሪኩሎሙ የተቀረጸው እንዲህ አይነት ባለሙያ ያስፈልጋል ተብሎ ነው ይሄ የሚያሳየው ምንድነው ቀደም ብዬ እንዳልኩት ማንም ወደፊት ምን ሊሆን እንደምችል እንደማያውቅ ነገር ግን ሰዎች በራሳቸው ምርጫ ተምሮ ስራ ቢያውጡ ሃላፊነቱ የነሱ ነው ነገር ግን መንግስት በራሱ ካሪኩለም ለመወስዱ ዘርግቶ አስተምሮ ሲያበቃና ስራ ሲያውጡ መልሶ ደግሞ ስራ ፈጠሩ ይላል አሁን በሀገራችን የትምህርት ጥራት ወድቋል ይባላል ጥራት ወድቋል ማለት ተመራቂ ተማሪው ወይም የሆነ ክፍል ተማሪ ሊኖረው የሚገባው እውቀትና ክሎት የለውም ማለት ነው ካሪኩለም ቀርጾ ማስተማሪያ መጽሐፍ አዘጋጅቶ መምህራን አስመርቆና አስተማርቶ የትምህርት ጥራት አነተወደቅ ብሎ ማለት ምን ማለት ነው መንግስት ይችላልው አውቃለሁ የተራ ትምህርት ሰጣል ብሎ አይደል እንደ ጀመረው እንዴ አይነቱ ድምዳሜ ሁልጊዜም የተማሪውን ወሳኝነት ወይም ሙይና የረሳ ወይም በጣም ዝቅ አድርጎ የሚመለከት ተማሪውን እንደጉዝ ነገር እንደተፈለገው ልጅ ሊዳመጥ እንደምችል አድርጎ የሚመለከት ውጤት ነው ግን ሚስጥር አይደለም የጥራት መውደቅ የጥራቱ መውደቅ ዋንኛው ምክንያት ተማሪው እና ወላጆች የማይመሩት የማይፈልጉት የአገልግሎት አቅርቦት አግባብነት የሌለው በመሆኑ ነው ነገር ግን አንድም ጊዜ ቢሆን ትክክለኛው ትምህርት ምንድን ነው የትምህርት ጥራት ምንድን ነው መለኪያውን መንግስት ያውቃሉ የሚል ጥያቄ ተነስቶ አያውቅም። መንግስት እንደ መልአክ ሁሉንም እንደሚያውቁ ተደርጎ ነው የሚወሰደው የመንግስት ስልጣን የሚያዘው በእውቀት እንዳልሆነ ይታወቃል ስለሆነም እውቀት የሌላቸው ሰዎች ተሰባስበው የሚወስኑት ውሳኔ ምሊዮን እንደሚችል መገመት አያስቸግርም እዚህ ላይ ካሪኩለም የሚቀርጹት እኮ በካሪኩለም ቀረጻ እውቀት ያላቸው ከታወቀ ዩኒቨርሲቲ የተማረቁ ናቸው ሊባል ይችላል አሁን ከታወቀ ዩኒቨርሲቲ ስለተመረቁ አዋቂ ናቸው ማለት ነው ካሪኩለምን እንዲወሱን የመንግስት ስልጣን ያገኙት በእውቀታቸው ከሌሎች በልጠው አይደለም የመንግስት ስልጣን የሚገኝበት መስፈርት እውቀት አይደለም ስለሆነም መስ የሌላቸው የመንግስት ባለስልጣኖች እናንተ ብሎ የሚመርጧቸው ነው ካሪኩለሙን የሚያዘጋጁት ታዲያ እንደዚህ በካሪኩለም እውቀትና ልምድ ያላቸው ይቀረጹት ነው ተብሎ በተማሪው ላይ ሲሞከር ይቆይና እንደገና አዲስ የመንግስት መሪዎች ሲመጡ ያ ሁሉ ገንዘብና ሀብት የፈሰሰበትን ካሪኩለም አውግዘው አዲስ ካሪኩለም ይቀረጻል ይሁንና ድሮም አሁንም የትምህርት ባለሙያዎች ነን የሚሉት ናቸው የሚቀርጹት ታዲያ ማን ካሪኩለም ሊያዘጋጅ ነው እንዲህ ምሩ ምሩቃንን ካጣጣልክ የሚል ጥያቄ ሊነሳልን ይችላል መልስ እና ገልጽ ነው ልክ እንደ ማንኛውም አገልግሎት ትምህርት አቅራቢዎች እና ትምህርት ገዝቢዎች እንዲስማሙበት ነጻ ነው የዩኒቨርሲቲ ፕሮፌሰር የሆነውም ያልሆነውም ካሪኩለ በመቅረጽ ተወዳድረው ልጁን የሚያስተውረውን አስተማሪ ትምህርት ቤት ወላጅ ወይም ተማሪ ለመረጥ ደረጃ ከደረሰ እነሱ ይምረጡ በቃ ይሄኛው ካሪኩለም ይሻለኛል የሚለውን ወላጅ ይምረጥ እነዚህ ካሪኩለሙን የሚቀርጡት ደግሞ ከፍተኛ የትምህርት ፍላጎት በየትኛው ዘርፍ እንዳለ በማጥራት የትምህርት ካሪኩለም አዘጋጅተው ከዚሁ ጋር የትምህርት ክፍያ ምን ያህል እንደሆነ ሰርተው ለገበያ ያቅርቡ የተማሪውን ፍላጎት አድሬስ አድርገው ከሆነ ገበያ ያገኛሉ አድሬስ ካላደረጉ አያገኙም ልክ ማንኛውም ምርት ተመርቶ ገበያ ላይ ቀርቦ በገዢው መጠን እንደሚያተርፈውና እንደሚከስረው ማለት ነው ተማሪዎችና ወላጆችም በየትኛው ዘርፍ መማር እንደሚጠቅማቸው የደፊት እቅራቸውን ከግምት አስገብተው ይወስኑ የተማረ የሰው ኃይልን ቀጥሎ ማሰራት የሚፈልጉ ደግሞ ፍላጎታቸውን ያሳውቁ ፋብሪካዎች ኢንዱስትሪዎች ሆቴሎች እነዚህ የተማሪ ሰው ኃይል የሚፈልጉ ደግሞ ፍላጎታቸውን ያሳውቃሉ ፍላጎታቸውና ተብሮ ሊወጣ የሚችለውን በገበያ ሊገኝ የሚችለውን ባለሙያ ከግምት አስገብተው የራሳቸውን አቅዳቅደው ይንቀሳቀሳሉ በዚህ መልኩ ሁሉም ከጥቅሙ አንጻር ቢወስን የትንበያ ስህተት አይኖርም እያልኩ ሳይሆን ነገር ግን በከፍተኛ ደረጃ ምክነት የቀነሰ ይሆናል እነዚህ ሁሉ ወገኖች የተማሪን የሚገዙ ወይ ደግሞ የሚቀጥሩ ትምህርቱን የሚፈልጉ ትምህርት የሚያቀርቡ በትምህርቱ ሂደት ጥቅም ያላቸው የሚጠቀሙና የሚጎዱ ናቸው ስለሆነም ጥቅማቸውን ለማስፋት ጉዳታቸውን ለመቀነስ አስበው በጥንቃቄ የሚንቀሳቀሱ ስለሚሆን በትምህርት ዘርፍ አላጓብ የሚባክር ሀብት በከፍተኛ ደረጃ ይቀንሳል የመንግስት ካሪኩለም ቀራጮች ከግሉ ገበያውን አጥንቶ ካሪኩለም ከሚቀርጸው በም ተሽለው ነው እንዲያውም የመንግስት እነዚህ የመንግስት ኃላፊዎችና ሰራተኞች የትንበያቸውን ስተት ውጤት ኪሳራ ስለማያወስዱና ስለማይጠየቁ እንደጠነቀቁ የሚያደርጋቸው የሚያስጨንቃቸው ስለሌለ እንደፈለጉ ለመወስና ለትንበያ ስተት በከፍተኛ ደረጃ የተጋለጡ ናቸው ነገር ግን በገበያ አቅርበው ገበያ ውስጥ ፍላጎቱን አጥርተው የሚያቀርቡ ካሪኩለም ቀላጮች ግን በካሪኩለማቸው ገጂ ካላገኙ ይከስራሉ በጋዝቀማቸው ገጂ ካገኙ ይጠቀማሉ ስለዚህ ከዘላቂ ዘላቂ አንፃር በዘላቂነት ስኬታማ ከመሆን አንፃር መንቀሳቀሳቸው አይቀርም የመሳሳት እድላቸው በዛው ልክ ይቀነሳል ማለት ነው። ነገር ግን መንግስት በሚቀርጸው ካሪኩለም እንደፈለገ ያለ የወላጁን ግምት ፍላጎት ከግምት ሳያስገባ የስራ ፍላጎት የሚያቅርበውን የግሉን ሴክተር ከግምት ሳያስገባ የሚቀርጸውን ካሪኩለም ተተግብሮ በርካታ ችግሮች ሲከሰቱ ደግሞ ደካማ የሰው የተማረ ሰው ችሎታ እናውቀት ስራ ጥነት ወንጀል ሲከሰት ደግሞ መምህራኑን ነው መንግስት የሚያውቅ የመምህራንን የስለም ጋር የችሎታ ጉዳይ የሚወስነው የእነሱን አግሎት የሚፈልግ ሲበዛ ነው ማንኛውም ነገር እጥረት ሲኖር የማይረባውም ደረጃው ዝቅ ያለውም ይመረጣል በመንግስት የትምህርት አገልግሎት በጣም ሰፍቶ ያንን ሁሉ ሊያሟላ የሚችል መምህራን ከሌለ ዝቅ ያለውም ደረጃውም ዝቅ ያለውም ስነ የሌለውም ወደ መምህራን መግባቱ ማይቀር ነው ትምህርት ቤቶች ሲበዙ እነዚህ ሁሉ መምህራን ስለሚፈለጉት ያገኘ ሁሉ ወደ ዘርፉ ይገባል ይህ የመምህር ፍላጎት በሚፈጥረው ገበያ ብዙ ወደ መምነት ስራ ሲገባ የመምህራን ቁጥር ሲበዛ ደሞዙ ወደ መቀነሱ ሄዱ አይቀርም አቅርቦት ሲበዛ ይረግሳል መምህራን ሲበዛ ዋጋቸው ይረግሳል በዝቅተኛ ደሞዝ ልታገኝ ትችላለ ስለሆነ ማንም ሰው አስተማሪ መሆን ይችላል ደሞዙ አነስተኛ ሲሆን ደግሞ ጎበዞችን ሳሆን ያልሆኑትን ለስራ ዋስትና የሚስብ ይሆናል እነዚህ ተደባብረው ፍላጎት የሌላቸው አስተማሪዎች የማስተማር ፍላጎት የሌላቸው አስተማሪዎች የማስተማር ችሎታ የሌላቸው አስተማሪዎች ለኑሮ ዋስትና ሲሉ የሚገቡበት መስክ የሚያስገኘው ውጤት የወደቀና ዝቅተኛ መሆኑም አይቀርም ይሁንና አስተማሪው በግሉ ነፃ ገበያ መሰረት የሚመጣ ቢሆን ትምህርት ቤቶች አሁን በበዙበት ደረጃ አይበዙም በዚህ ምክንያት አስተማሪዎች ስለሚወዳደሩ የተሻለ አቅም ያለው ስራውን የማግኘት እድል አለው። ነገር ግን ነገሩን ጠልቅ ብንመለከት የጥራት ችግር ዋና ምክንያት ያለ ፍላጎቱ የሚማር ተማሪ መሆኑ ቁልፉ ምክንያት ነው የተዘጋጀው የትምህርት ስርዓት ውስጥ ሁሉም ልጅ ማለፍ አለበት ሲባል ከፍላጎቱ ውጪ እንዲማር የሚፈልገው ተማሪ የሚፈልገውን ውጤት ሊያመጣ አይችልም ለጥራት መውደቅ ዋና ምክንያቱ ነው በዚህ ወጥ በሆነው ካሪኩለም ፕሮግራም ውስጥ ጎበዝ ተማሪዎች እንደሚወጡ እናውቃለን በጣም ጎበዝ የሆኑ ኢንጂነሮች ሀኪሞች አርቲስቶች የህግ ባለሙያዎች በዚህ ትምህርት ስርዓት ይፈጥራሉ ይህ የሚያሳየ ወሳኙ የተማሪው ጥረትና ትጋት መሆኑን ብቻ ነው ካሪኩለሙ ችግር ቢኖረውም በመምራን በኩል ችግር ቢኖርም ተማሪ የሚጥና የሚተጋ ከሆነ እነዚህን ችግሮች ሁሉ በማለት በራሱ ራሱን በቁጣ ያደርጋል ስለሆነም ወሳኙ የተማሪ የመማር ፍላጎት ነው ፍላጎት የሌላቸው ግን ፍላጎት ስለሌላቸው ጥራት አይኖራቸውም ብቃት አይኖራቸው ያናው ዋናው የትምህርት ውጤት መውደቅ የጥራት መውደቅ ዋና መምስኤው ያለ ፍላጎት መማር ያመጣው በማጠቃለያው ዋናው የችግሩ ምክንያት መማር ግዴታ በመሆኑ ሊማር የማይፈልግ ወይም ለቀለም ትምህርት ሙጭ ያለነ ሁሉ ወደ ቤት እንዲገባ እና የማይፈልገውን እንዲማር መደረጉ ከዚህ ቀጥሎ መንግስት ስታንዳርድ ባደረገው ካሪኩለም ውስጥ የሚመቻቸው ተማሪዎች አነስተኛ መሆናቸው በዚህ ስታንዳርድ ውስጥ የማይመቻቸው እውቀትም ክሎትም እንዳይኖራቸው ቢችል አይገርምም ያለ ፍላጎታቸው ስለሆነ እንደኔ መፍትሄው ቀላሉ ችግሩን በትክክል ያወቀ መዳኔን ትገኝለታለም እንደሚባለው ችግሩን በትክክል አደኝፋ ማድረግ ነው መሰረታዊ ጉዳይ አንደኛ ትምህርት በፍላጎት ብቻ ሊሳካ እንደሚችል ማወቅና ይህንን የሰማበት ማክበር ሁለተኛ ትምህርት እንደ ማንኛውም ምርት ተመርቶ የሚገኝ ስለሆነ በገበያው መሰረት የሚገዛ እንዲሆን ማድረግ ነው እያንዳንድ ወላጅ የሚያስተምረውን የሚመርጥ ቢሆን የግድ ትምህርት ቤት ማስገባት አያስፈልገውም የራሱ ቢዝነስ ልጁን በማስተማር ራሱን እንዲችል ያደርጋል የግድ ትምህርት ቤት መማር አስፈላጊ አይደለም በርካታ አሉ የራሳቸው ቢዝነስ ያላቸው ትምህርት ቤት መግባት ሳያስፈልጋቸው ልጆቻቸው በዛ ቢዝነስ ላይ አሰማርተው ስኬታማ የሆነዋሉ መማር ማለት የግድ ትምህርት ቤት ገብቶ መማር ማለት አይደለም ሁለተኛ ትምህርትን ከመንግስት ተጽዕኖ ነፃ ማድረግ እና ማድረግ ነው እውቀት ወይም ትምህርት ሊመራ ሊወሰን የሚገባው በእውቀትና እውቀት ብቻ ነው ጉልበት የመንግስት አስገዳጅነት ትምህርት ካሪኩለም ውስጥ መወሰን ሲገባ መሪ እውቀት መሆኑ ቀርቶ ካሪኩለም የሚወስደው ጉልበት ይሆናል ከጉልበት እውቀት አይመነጭም የመብት ጥሰት እንጂ ስለሆነም ጉልበት የመንግስት አስገዳጅነት ትምህርት ውስጥ ሲገባ ትምህርትና እውቀት መሆኑ ቀርቶ አለማወቅ ወይም እውቀትን ማዳፈን ይሆናል እውቀት የሚያድገውና የሚበለጽገው በነጻ ውይት ክርክርና ውድድር ብቻ ነው የተሻለ እውቀት ደካማውን ወይም እውቀት የሚመስለውን የሐሰት ወይም የተሳሳተ ትምህርት የሚያሸንፈው በነጻ ውድድርና ውድድር ብቻ ነው የመንግስት ጉልበት ጣልቃ ሲገባ ግን ይህንን ውድድር እንዳይኖር ያደርጋል እውቀት የሚበለጽግበትን ያሰቱ ወይም የተሰተት ትምህርት የሚጋለጥበትን መንገድ ይዘካል የትምህርት አለማ እውነትን ሆኖ ሳለ መንግስት ጣልቃ ሲገባ የትምህርት አለማ እውነትን ወደ መደበቅ ይቀያል ለምሳሌ ያል መንግስት መልአክ እንደሆነ መንግስት ለህዝቡ አገልግሎት የሚያወል ተብሎ ያልሆነውን የጦርነት የእልቂት መንስ የሆነውን መንግስት እንደዛ ሆኖ እንዲሳል ተደርጎ በልጆች እንዲላውስት ሐሰት እንደ ትምህርት እንደሆነ ተደርጎ እንዲወሰድበት ይደረጋል ስለሆነ በትምህርት ከፍተኛ ውጤት ለማምጣት ብቸኛው ምርጥ መፍትሄ ትምህርትን ከመንግስት ጣልቃ ገብነት ማላቀቅና በነጻ በነፃ ትምህርት ፈላጊዎችና ና አቅራዎች ስምነት እንዲወሰን ማድረግ ነው ከዚህ ውጭ አሁን ያለው የትምህርት ስርዓት በመብት ጥሰት ላይ የተመሰረተ ስለሆነ የትምህርቱ ውጤት የሆኑ ተማሪዎች አንዱም ሌላውን መብት የመጣሱን እንደ ትክክል የሚሰብኩ ባርነትን እንደ ተፃነት የሚሰብኩ ትምህርት ቤት ባርነትን እንደ ነጻነት የሚሰብኩ ጀስቲፋይዝ የሚያደርጉ ራሽናላይዝ የሚያደርጉ ናቸው ብዙዎቻችን አሁን የምናያቸው በትምህርት ቤት ተምረው የሚወጡ ተማሪዎች የሌላውን ሰው መብት የመጣስ መስበር ማጥፋት ማቃጠልን እንደ ትክክል አድርገው የሚወስዱ ተደርገው እየተቀረጹ የመጡበት ሁኔታ ነው የሚሆነው ግጭትንና ጦርነትን የሚሰኩና የሚያራግቡ ናቸው እናም መንግስት በጠጣልቃ ገብቶ የሐሰት ትምህርት እውነት ያልሆነን ነገር በማስተማር መንግስት እንደ መልአክ አድርጎ የሚቆጥር ትምህርት በማስተማር ከመንግስት ተቃዋሚ የሆኑት መንግስት የሚቃወሙትን እንደ ሀሰት እንደ መጥፎ አድርጎ የሚያስተምር ትምህርት ምንድን ነው የፈጠረው አንዱ ሌላውን መብት የሚጥሱ ባህርነት እንደ ነጻነት የሚሰብኩ ጀስቲፋይ የሚያደርጉ ራሽናላይዝ የሚያደርጉ በዚህም ግጭትና ጦነትን የሚሰብኩ የሚያራግቡ ተማሪዎችን ነው እያፈራ ያለው አለምም ለብጥብጥ ለቀውስ እየተጋለጠችው በዚህ ምክንያት ነው ላለው ጤናንም በተመለከተ ተመሳሳይ ነው የጤና አገልግሎት ተሰርቶ የሚቀርብ ስለሆነ በገንዘብ የሚገዛ እንጂ በነጻ የሚቀርብ አይደለም ስለሆነ የጤና አገልግሎት የሚፈልግ ሰው ማግኘት የሚችለው ገዝቶ ነው ለዚህም ከገቢው ቆጥቦ ማስቀመጥ ያስፈልገዋል የጤና አገልግሎት ወጪ የሚያስወጣው መሆኑን ያወቀ ማንኛውም ሰው ለጤና አገልግሎት ሲል ይቆጥባል በአነስተኛ ወጪ የሚያገኘውን የጤና አገልግሎት ከፍተኛ ወጪ አያወጣም በጤና አዳይ የሚድን ከሆነ በጤና አዳ ይድራል እንጂ ከፍተኛ ወጪ አያወጣም ነገር ግን ገቢ የሌላቸውን ወይም ገቢያቸው ዝቅተኛ የሆኑትን ሰዎች ጤና ለመጠበቅ ከፍተኛ ገቢ ካላቸው ላይ በግድ በታክስ መልክ መውሰድ የንብረት መብት ጥሰት ነው ዳሃውም ለጤና ወጪ ስለማያወጣ ከፍተኛው ወጪ ቢወጣም ግድ ስለሌለው ነፃ የጤና አገልግሎት ወደሚሰጥበት መምጣቱ አይቀርም ሀብታሙም ገንዘብ ያለውም ደሃ ነኝ ብሎ መምጣቱ አይቀርም ነፃ አገልግሎት ባለበት ፍላጎትን ማቆሚያ ስለማይኖረው ማንኛውም ውጪ አይሸፍነው ስለሆነም የግለሰቦችን ንብረት በግድ ለጤና በሚል መንጠቅ በመንጠቅ የመብት የመፍትሰትና ጦርነት በተጨማሪ የነፃ አገልግሎት ፍላጎት ደጋግሜ እንዳልሁት መቆሚያ ስለማይኖረ ሁልጊዜ የጥረትና አገልግሎት መጓደል የማይቀር ነው ይሄ ማለት ግን ገንዘብ ያላቸው በበጎ አድራጎት አማካኝነት ለሌላቸው የጤና አገልግሎት እንዲያገኙ ማድረግን አይከለክልም ማንም ሰው በንብረቱ ላይ የፈለገውን የማድረግ መብት የራሱ ስለሆነ ለምሳሌ ተላላፊ በሽታን ለመከላከል የክትባት አገልግሎት ለሁሉም እንዲደርስ ሀብትና ገበያ ያላቸው ገንዘባቸውን በበጎ አድራጎት መድቦ ሌላው ሰው እንዲያገኝ ማድረግ ይችላሉ መብታቸው ነው ከጤና ጋር በተያያዘ የጋራ መከላከል አቅም ወይ መንግስት ምንለ አግባብነት የሚኖረው በአንድ ጉዳይ ብቻ ነው ላለው ይህም ከተላላፊ በሽታ ጋር በተያያዘ ነው በተላላፊ በሽታ የተያዘ ሰው በሽታው ለሌላ ሰው በማስተላለፍ ሌላውን ሰው በአካሉ ላይ በህይወቱ ላይ ጉዳት ሊያደርስበት ይችላል ስለሆነም አንድ ሰው በተላላፊ በሽታ እንዳያጽ ራሱን መጠበቅ እንዳለበት ሁሉ የጋራ መከላከል አቅምም አደገኛ ተላላፊ በሽታ ያለባቸው ሰዎች ወደ ሌላው ሰው እንዳያስተላልፉና እንዳይጎዱ ለተወሰነ ጊዜ በተወሰነ ቦታ እንዲቆዩ ኃይል መጠቀም የሚያስፈልግ ሆነ ይህንን የማድረግ ስራ የጋራ መከላከል አቅም መሆኑ የሰዎችን በህይወት የመመረት እንዳይጣስ የመጠበቅ ስራ ነው የሚሆነው ከዚህ አልፎ ተላላፊ በሽታ እንዴት እንደሚተላለፍ ምን መደረግ እንደሚገባው የቅድመ መከላከል ትምህርትን ማስተማርና ማሳወቅ የነዋሪውን የመምረጥና የመወሰመ የንብረት መብት ስለማይጥስ መሰረታዊ ከሆነው በህይወት የመኖር መብትን ከመጠበቅ ግዴታው ጋር የማይጋጭ እንግዲህ በኢኮኖሚ ማህበራዊ ምብቶች ላይ ያሉኝን ሀሳቦች እስካሁን ያቀረብኳቸው ናቸው በዚሁ አጠናቃለው በቀጣይ ፕሮግራሞች ደግሞ በሌሎች ርዕሰ ጉዳዮች ላይ ነታለው አሁን በዚህ ጨርሳለው አመሰግናለሁ